ዛሬ የምናየው ሰርፌስ ኤሪያ ኦፍ ፒራሚድ ኢን ዘ ኮን የሚለውን መጨረሻ ላይ ኤክሰርሳይዝ 6.4 እንሰራላችኋለሁ ማለት ነው። ወደ ኤክሰርሳይዙ ከመሄዳችን በፊት ግን እዚህ ጋር ሰርፌስ ኤሪያ ኦፍ ፒራሚድ ኢን ዘ ኮንስ የሚለውን እናያለን። ከዚህ በፊት የፕሪዝምንና የሲሊንደርን አይተናል ማለት ነው። ሰርፌስ ኤሪያ እንዴት እንደምንፈልግ ቶታል ሰርፌስ ኤሪያ እንዴት እንደምንፈልግ ቮሉም እንዴት እንደምንፈልግ አይተናል ማለት ነው። ዛሬ ግን የሰርፌስ ኤሪያ ኦፍ ፒራሚድን በዋነኝነት እናያለን። የኮንን ኔክስት ታይም ነው የምናየው። ስለዚህ ከዚህ ዩኒት ውስጥ ከበድ የሚለው የፒራሚድን እንትኖች መፈለጉ ትንሽ ጊዜ የሚፈጅ ነገር ስለሆነ ወደፊትም ፍራስተምን ስናይ በዚሁ ላይ ተገናኝቶ ስለሆነ ይሄኛው ካልገባችሁ ፍራስተምን ስናይ ስለሚከብዳችሁ ይሄኛውን በደንብ መከታተል አለባችሁ ማለት ነው። እዚህ ጋር ምንድን ነው የሚለው? ዘ ሰርፌስ ኤሪያ ኦፍ ኤኒ ጊቨን ኦብጀክት ኢዝ ዘ ኤሪያ ኦፍ ሪጅን ኦኮፓይድ ባይ ዘ ሰርፌስ ኦፍ ዘ ኦብጀክት ነው። ወይራ ዘ ቮሉም ኦፍ ዘ አማውንት ኦፍ ስፔስ አቬሌብል ኢን ዘ ኦብጀክት ነው። ሰርፌስ ኤሪያ ስንል ምንድን ነው? ያ ነገር የያዘው ቦታውን ማለት ነው። የያዘው ቦታ ለምሳሌ የስኩዌርን ኤሪያ የሬክታንግልን ኤሪያ ፈልጉ ስንባል ምንድን ነው? ይሄ ድፍን ነው ባይ ዘ ወይ የሆነ እንጨት ሊሆን ይችላል። እንደዚህ የሬክታንግል ግልጽ ያረፈበትን ቦታ ምን ያህል ቦታ ይዟል፣ ምን ያህል ኤሪያ ይዟል የሚለውን ነው ማለት ነው። ቮሊዩም ስንል ደግሞ ለምሳሌ ሲሊንደርን ብናይ ለምሳሌ ሲሊንደር ኦልሞስት በብዛት ማለት ነው እንዲህ አይነት ሼፕ አለው። እንደዚህ ከዚህ ጋር ሰርክል አለ፣ ቤዙ ሰርክል ነው ማለት ነው። ይሄ ለምሳሌ ጣሳ ነው ብንል ይሄ ጣሳ ሶሪ፣ ይህንን ትንሽ ቢያንስ ጣሳ እንዲመስል እናድርገው እና ይሄ እንዲህ ቢሆን ይሄ ጣሳ ነው ብለን ብናስብ ምንድን ነው ያ ጣሳ ምን ያህል ቮሊዩም ስንል ምን ያህል ውሃ፣ ለምሳሌ ውሃ ቢሆን ምን ያህል ውሃ ይይዛል እዛ ውስጥ ማለት ነው። ስለዚህ ጣሳ ቢሆን አሁን እዚህ ውስጥ ምን ያህል ውሃ መጨመር እንችላለን ቮሊዩም። እዛ ውስጥ ሌላ ነገር ደግሞ ሌላ ለምሳሌ ሌላ ሶሊድ ነገር ለምሳሌ እህል ነገር ሊሆን ይችላል ውስጡ ምን ያህል ይዛል ነው ቮሊዩም የምንለው። እሱ እቃው ምን ያህል ይዛል። ኤሪያ ግን ስንል ያ እቃ ምን ያህል ቦታ ይዛል፣ ስፔስ ይዛል ነው። ስለዚህ የቮሊዩም እና የሰርፌስ ኤሪያ ልዩነት በዚህ ማየት ትችላላችሁ። ኢን ጂኦሜትሪ ዜር አር ዲፍረንት ሼፕ ሳይዝ ሰች አስ ስፌር፣ ኪዩብ፣ ኪዩብድ፣ ኮን፣ ሲሊንደር ኢቲሲ እነዚህ ሁሉ አሉ በጂኦሜትሪ ውስጥ እያንዳንዱን ወደፊት እናያቸዋለን። ስፌርም አለ ኪዩብም አለ ወደፊት እናያለን። ሲሊንደርን ኦልሬዲ ያየን ነው ማለት ነው። እንደ ኢች ሼፕ ሀዝ ኢትስ ሰርፌስ ኤሪያ አስ ዌል አስ ቮሊዩም፣ ቮሊዩም እና ሰርፌስ አላቸው ሁሉ ማለት ነው። ሰርፌስ ኤሪያ ስንል ያ ነገር ያ ኦብጀክት ምን ያህል ቦታ ይበቃዋል፣ ቮሊዩም ስንል ደግሞ የተሰጠን ኦብጀክት ምን ያህል ለምሳሌ ፊኛን ብንወስድ ያ ፊኛ ውስጡ ምን ያህል ንፋስ ይዟል የሚለውን ቮሉም ነው ማለት ነው። ንፋሱ ፊኛ ውስጥ ሲኖሩ ማለት ነው። ኢን ጀነራል ላተራል ሰርፌስ ኤሪያ ኦፍ ዘ ፒራሚድ ኢዝ ዘ ሳም ኦፍ ኤሪያ ኦፍ ላተራል ሰርፌስ ኤንድ ኢትስ ቶታል ሰርፌስ ኤሪያ ኢዝ ዘ ሳም ኦፍ ኤሪያ ኦፍ ላተራል ሰርፌስ ኤንድ ኢትስ ቤዝ ነው። እዚህ ጋር ላተራል ሰርፌስ ኤሪያ ስንል የምኑ ድምር ነው? የላተራል ሰርፌስ ኤሪያው ድምር ነው። ቶታል ሰርፌስ ኤሪያ ካልን ደግሞ የላተራል ሰርፌስ ኤሪያው እና የቤዙ ኤሪያ ድምር ነው የሚሆነው። ይህንን ላተራል ሰርፌስ ኤሪያ በብዛት ዲፔንድ ኦን ዘ ቤዝ ኦፍ ዘ ፒራሚድ ነው። ቤዙ ፒራሚድ ላይ ዲፔንድ ስለሚሆን ኮንስታንት የሆነ ፎርሙላ አይኖረውም ማለት ነው። እንደዚሁም ቤዙም እንደዛው ነው። ዘ ቤዝ ኤሪያ ኢት ዲፔንድስ ኦን ዘ ቤዝ ኤሪያ ኦፍ ዘ ጊቭን ፒራሚድ ለምሳሌ ሄክሳጎናል ሊሆን ይችላል፣ ስኩዌር ሊሆን ይችላል። ፒራሚዱ የተሰጠን ፒራሚድ ከዚህ በፊት አይተናቸዋል ፒራሚድ ምን አይነቶች እንደሆኑ ማለት ነው። ስለዚህ ዲፔንድ ስለሚሆን ይሄን ያህል ፎርሙላ ነው ብለን መናገር አንችልም። ላተራል ሰርፌስ ኤሪያ ኢኳል ቱ ዘ ሳም ኦፍ ኤሪያ ኦፍ ላተራል ፌስ
የፊት ለፊቱ ላተራል ፌሱ ኤሪያ ነው። ይህንን በኤግዛምፕል ስለምናየው ግልጽ ይሆናል። ቶታል ሰርፌስ ኤሪያ ግን የቤዝ ኤሪያ ሲደመር ላተራል ሰርፌስ ኤሪያ ነው። ይህንም በኤግዛምፕል እናያቸዋለን። እዚህ ጋር ጂኦሜትሪ ኔት ኢዝ ዘ ቱ ዳይሜንሽን ሼፕ ዛት ካን ቢ ፎልድድ ቱ ፎርም ስሪ ዳይሜንሽናል ሼፕ ኦር ሶሊድ ነው። እዚህ ጋር ጂኦሜትሪ ኔት ማለት ምን ማለት ነው? ለምሳሌ ይሄ ስኩዌር ቢሆን እዚህ ጋር አሁን ይሄን እንዲያምተን እዚህ ጋር አንድ ትራያንግል ፈጠርን። እዚህ ጋርም እንደዚያው፣ እዚህ ጋርም እንደዚሁ ትራያንግል ፈጠርን። በዚህ ላይም እንደዚህ ትራያንግል ፈጠረ ማለት ነው። ይሄን እጥፍ ብናደርገው ይሄን እንደምታዩት ይሁን የፔንታጎን ነው። የስኩዌር ደግሞ ይሄ ነው። ይሄን እጥፍ ብናደርገው ምን አይነት ነው የሚሆነው ማለት ነው። እዚህ ጋር እንደዚህ እናደርግና እንዲህ ቢሆን ይሄ እዚህ ጋር ይመጣል፣ ይሄም እዚህ ይመጣል፣ ይሄ እዚህ ይመጣል፣ ይሄ እዚህ ይመጣል ማለት ነው። እንዲህ አይነት ሼፕ ይኖረዋል ማለት ነው። እንደዚህ አይነት ሶ ፎልድ ስናደርገው አሁን ምን ሆነ? ይሄንን እጥፍ አድርገን ከዚህ ጋር ብናገናኝ፣ ይሄን እጥፍ አድርገን እዚህ ጋር ብናገናኝ አራቱም አንድ ቦታ ይታጠፋሉ። ይሄ ምን ሆነ ማለት ነው? ስሪ ዳይሜንሽናል ሆነ ማለት ነው። ስለዚህ ቱ ዳይሜንሽኑ ፎልድ ስናደርገው ምን ይፈጥርልናል? ስሪ ዳይሜንሽን ይፈጥርልናል ማለት ነው። ወይን ዘ ሰርፌስ ኦፍ የስሪ ዳይሜንሽን ፊገር ኢዝ ሌድ አውት ፍላት ፎርሚንግ ኢች ፌስ ኦፍ ዘ ፊገር ዘ ፓተርን ኦብቴንድ ኮልድ ኔት ኦፍ ዘ ፊገር ይባላል ማለት ነው። ይሄ ደግሞ ስሪ ዳይሜንሽናል ነው። ለምሳሌ ይሄ ብዙ ጊዜ በስኩዌር ፒራሚድ ብዙ ጊዜ ቀለል ስለሚል በሱ ኒስቲ ይሄ እቺ ስኩዌር ነች ቤዝ ኦፍ ዘ ፒራሚድ ነው ብንል ይሄ ትንሽ ኪኖን ወደዚህ ያው የስኩዌር ብዙ ጊዜ ስኩዌር ሁሌም ሳይዱ እኩል ነው አይደለም የሚሆነው። ቺን ድረስ የምናደርግና አራቱም ሳይዶቹ እኩል ናቸው። ስለዚህ ይሄ እዚህ ጋር ይመጣል። እቺ ካቨር ቴክስቶቹ ጋራ ከሁሉም ከስኩዌሩ ቨርቴክስ ጋር እንዲህ ነው። ይኸውም ምንድን ነው ስኩዌር ፒራሚድ ነው ማለት ነው። ይህን ስኩዌር ፒራሚድ ይኸውን ስሪ ዲ ሶሊድ ነው ማለት ነው። ይህን ደግሞ ብንበት ነው እዚህ ጋር እንደምታዩት ይቺን ትራያንግል ወደዚህ፣ ይቺኛን ትራያንግል ወደዛ፣ በጀርባ ያለችውን ወደዛ፣ ይህን ወደዚህ ብንነጥለው ምን አይነት ይሆናል? ስኩዌሩ እንደዚህ ይሆንና ስኩዌር ይሄ ስኩዌር ነው ብለን ብናስብ ዜን ምን ይሆናል? እዚህ ጋር ይቺ እዚህ ጋር ትሪያንግል ትነጠላለች ማለት ነው። ይቺኛዋ ትሪያንግልም ወደዛ ትነጠላለች። ይሄ እንዲህ ይነጠላል። ይሄኛውም በዚህ በኩል እንደዚህ ይነጠላል። ይሄኛውም በዚሁ በኩል ይነጠላል ማለት ነው። ይሄ ምን ይባላል አለን? ኔት ፊገር ይባላል ማለት ነው። ይህንን እንዲህ ስንነጣጠለው ማለት ነው። ምኑን ስሪዲውን ወደ ቱዲ አረግ ነው ማለት ነው። ስሪዲውን ወደ ቱዲ ስናደርግ ኔት ፊገር ይባላል። ስሪዲውን ደግሞ ወደ ቱዲ ቱዲውን ወደ ስሪዲ ፎልድ ስናደርገው ምን ይባላል? ጂኦሜትሪ ኔት ይባላል ማለት ነው። እነዚህ በዚህ መልኩ ማየት ትችላላችሁ። ቱ ፋይንድ ዘ ፎርሙላ ፎር ላተራል ሰርፌስ ኤሪያ ኦፍ ሬጉላር ፒራሚድ ኢንተርምስ ኦፍ ኢትስ ቤዝ ፓራሜትር እንደ ኢትስ ስላንት ሄት ኮንሲደር ሬጉላር ፔንታጎናል ፒራሚድ እንደ ኢትስ ኔት ይለናል። እዚህ ጋር ይሄኛው ምንድን ነው? ስሪዲ የተሰጠን ይሄ ደግሞ በቱዲ ነው ማለት ይሄንን ምን ስናደርገው ነው? ስንነጥለው ማለት ነው። ፍላት ስናደርገው እዚህ ጋር ምን ብለናል? ስሪ ዳይሜንሽናል ፊገር ኢዝ ሌድ አውት ፍላት ሲዘረጋ ቱዲ ይሆናል። ቱዲ ደግሞ ፎልድ ሲደረግ ስሪዲ ይሆናል። ከስሪዲ ወደ ቱዲ ስንቀይር ምንድን ነው የምንለው? ኔት ፊገር እንላለን። ከቱዲ ደግሞ ወደ ስሪዲ ስንቀይር ፎልድ አድርገን ስንቀይር ኔት ጂኦሜትሪ ኔት ይባላል ማለት ነው። ሶ ይሄንን እዚህ ጋር የሰርፌስ ኤሪያ ኦፍ ፔንታጎናል ፕራሚን ያው ፔንታጎናል ነው። ቤዙን እንደምናየው ስንት ሳይድ አሉ? ቤዝ ማለት ይሄ ማለት ነው። ይሄ ቤዝ ነው። ለዚህ ፒራሚድ ቤዙ ነው። ስንት ሳይድ አለው? አንድ
ሁለት ሶስት አራት አምስት አምስት ሳይድ ያለው ፖሊገን ደግሞ ምንድን ነው የሚባለው? ፔንታጎን ነው የሚባለው። ስለዚህ ፔንታጎናል ፕራሚድ ነው ማለት ነው። ይሄ ፍላት ሲሆን ሌድ ሲደረግ እንደዚህ ነው የሚሆነው። እዚህ ጋር ከዚህ በፊት የተማራችሁት ነገር አለ። እዚህ ጋር ምን አለ? ይሄ ራዲስ ይባላል። ይቺ ማለት ነው ከቨርት ከቤዙ ቨርቴክስ ላይ ተነስቶ እዚህ ሴንተር ኦፍ ዘ ቤዝ ኦፍ ዘ ፖሊገን ላይ የሚገጥመው ራዲስ ይባላል። ይቺ ደግሞ ከዚህ ጋር እስከዚህ ጋር ያለችው ደግሞ ምን ትባላለች? ይቺም ራዲስ ነች። እዚህ ጋር ቨርቴክሱ ላይ የምታርፈው ማለት ነው። ከዛ ደግሞ ከዚህ ተነስቶ እዚህ ጋር የሚመጣው ደግሞ ምን ይባላል? አንተም ይባል ማለት ነው። ይቺ አንተም ትባላለች። እነዚህ ራዲስ ነች። ሶ ከዚህ በፊት የምናውቀው ፎርሙላ አለ። ራዲስ ሬጉላር ፖሊገን ከሆነ ከሳይድ ኦፍ ዘ ፖሊገኑ ጋር እኩል ነው የሚሆነው ብለናል። አንተም ደግሞ ፎርሙላው አለ እዚህ ጋር። ይቺ 90 ዲግሪ ነች አይደለ? ይቺ 90 ዲግሪ ነች። ይሄ ደግሞ ይሄ ሃፍ ኦፍ ኤስ ነው አይደለ? እዚህ ጋር ይቺ አንተማ ሁለት ቦታን የቆረጠችው ማለት ነው። ስለዚህ ኤስ ኦቨር ቱ ነው ማለት ነው። ሶ አንተም ኢዝ ኢኳል ቱ ምን ይሆናል ማለት ነው? ራዲየስ ስኩዌር ማይነስ ኤስ ኦቨር ቱ ዘ ሆል ስኩዌር ማለት ነው የሚሆነው። ሶ ይሄ አንተም ስኩዌር ምክንያቱም እዚህ ጋር 90 ዲግሪ ስለሆነ በፓይታጎረስ ቴረም መስራት እንችላለን ማለት ነው። ሶ ብዙ ጊዜ በዚህ ስለምንሰራ እነዚህን መያዝ አለባችሁ ማለት ነው። ኤክሰርሳይዝ ላይ በብዛት ይሄ ከአኒሜሽን ያደረግኩት ምንድን ነው? ከ3D ወደ 2D እና ከ2D ወደ 3D እንዴት እንደሚቀየር። ይህ አሁን ስኩዌር ፕራሚድ ነው። ይህ አሁን እዚህ ጋር የምታዩት ማለት ነው። ይሄ እንዲህ ይህ እንዳለ 3D ነው። ይህ አሁን ስንጥለው ደግሞ ምንድን ነው? ፍላት ሲሆን 2D ይሆናል ማለት ነው። እንደዚህ ፎልድ ሲሆን 3D ነው። ሶ እነዚህ አሁን እንደምታዩት አራት ምን አለ ትሪያንግል አለ የማይታዩ በዚህ በኩል አለ እንደዚህ እንዲታይ ነው። በዚህ በኩል በዚህ ጋር አንድ አለ አራት ሁለቱ ናቸው የሚታዩ ማለት ነው። ነገር ግን እንዲታይ ተብሎ ብዙ ጊዜ ኦልሞስት በ3D ይነሳሉ ማለት ነው። በ3D ማለት ለምሳሌ ይሄ እዚህ ጋር ብናመጣ በ3D ስንል ይሄ ስኩዌሩ ነው ብለን እንወስዳለን ማለት ነው። እንደዚህ ሳይሆን ይሄ ስኩዌር ነው ብለን ብናስብ ውስጥ ስኩዌር ላይመስል ይችላል። ነገር ግን በ3D ሲነሳ ሶስቱ ሳይዶች እዚህ ጋር እንደምታዩት እዚህ ጋር የሚታየን በፊት ለፊት በ2D ከተነሳ ሁለቱ ትሪያንግሎች ብቻ ናቸው። እዚህ ላይ ግን አሁን ስናይ ሶስቱ ቢያንስ ሶስቱ ይታያሉ፣ የማይታየው አንደኛው ብቻ ነው። ይቺን ረዘም እናርጋት እና እንደዚህ እዚህ እቺ ትታያለች፣ እቺ ትታያለች፣ እቺ ይታያል። ሶስቱ ትሪያንግል ይታያል፣ አራተኛው ብቻ ነው የማይታየው ማለት ነው። ስለዚህ 3D ማለት በሶስቱ ሳይድ ሲታይ ነው ማለት ነው። ይህም አሁን ይሄ እንደምታዩት በዚህ መልኩ ፎልድ እና ፍላት ሲሆን ለማሳየት ነው። ይህን አኒሜሽን ማየት ትችላላችሁ። ኢን ፊገር 6.16 ቢ እዚህ ጋር እነዚህ ነው የሚለን። እነዚህ ፊገሮች ከኋላ ቅድም ያየናቸው ናቸው። እዚህ ላይ ስናይ ትሪያንግል ኤቢሲዲኢ ኤቢሲዲኢ ፖሊገን ፋይቭ ፔንታጎኑ ማለት ነው። አምስት ሳይድ ያለው ፔንታጎን ነው ብለናል። ስለዚህ ፔንታጎን ኤቢሲዲኢ ይሄ ቤዙ ማለት ነው። እዚህ ጋር ኤቢሲዲኢ ይሄ ፔንታጎን አምስት ሳይድ አለው ማለት ነው። ይሄ ቤዝ ኦፍ ዘ ፒራሚድ ነው ማለት ነው። ኢዝ ሬጉላር ፔንታጎን። ሬጉላር ስንል ምን ማለት ነው ብለናል ከዚህ በፊት። ሁሉም ሳይዶቹ ይሄ ሳይድ ይሄ አራቱ የዚህ አምስት ሳይድ ነው ያለው። አምስቱም እኩል ሲሆን እንደዚሁም አንግሎቹም እዚህ ጋር አምስት አንግል አለው። አምስቱም አንግል እኩል ሲሆን ማለት ነው ሬጉላር የምንለው። ስለዚህ ይሄ የፕራሚዱ ቤዝ ፔንታጎን ሬጉላር ነው ማለት ነው። እንደ ኢት ኢዝ ዘ ቤዝ ኦፍ ዘ ፕራሚድ ነው። ሶ ኢን ፊገር 6.16 ኤ ዘ ፖይንት ኦ ኢዝ ዘ ሴንተር ኦፍ
እቺ ኦ ማለት ነው እቺ እዚህ ጋር ፈላቱ ላይ ማየት ይችላልላችሁ እቺ ኦ ከዚህ ቨርቴክስ ከዚህ ቨርቴክስ ከዚህኛው ቨርቴክስ ከዚህኛው ቨርቴክስ ከዚህኛው ቨርቴክስ ያላት ርቀት እኩል ነው ሴንተር ነች ማለት ነው እዚህ ጋር እንደምናየው እዚህ ጋር 3 ዱ ላይ ብዙ ጊዜ ዲስታንሱ ከላይ ሆኖ ስለሚነሳ ሙሉ ለሙሉ በዲቴል እንደዚህኛው ላያሳይ ይችላል እዚህ ጋር ግን ተነጥሎ ፍላት ሆኖ ስናየው እዚህ ጋር ከዚህ ጋር እስከዚህ ጋር ያለው ዲስታንስ እስከዚህ ጋር ያለው ዲስታንስ ከቨርቴክሶቹ እየተነሳ ራዲየስ እንለዋለን እኩል ነው እቺኛዋን ግን አናቃትም እቺ አንተም እንላት ነው እሷን ለማግኘት ደግሞ ቀድም ባሳየዋችሁ ፎርሙላ መስራት ይችላልላችሁ ማለት ነው ሶ እዚህ ጋር a is a pattern a pattern ማለት ነው ቀድም s is the length of one side r is the radius of the base እዚህ ጋር s ያንደኛው ሳይድ ከተሰጠን እቺ s ነች አምስቱም s ነው ነው ሬጉላር ፔንታጎን ስለሆነ ሬጉላር ፔንታጎን ከተባለን አምስቱም ሳይዶቹ እኩል ናቸው አምስቱም አንግል ደግሞ እኩል ናቸው ማለት ነው s is the length of one side r is the radius of the base ሬጉላር ከሆነ ራዲየሱ ከሳይዱ ጋር እኩል ሬጉላር ፔን ሬጉላር ፖሊጎን ከሆነ ማለት ነው ሶ ብዙ ጊዜ ራዲየሱ ከሳይዱ ጋር እኩል ነው ብለን መውሰድ እንችላለን ሬጉላር ካልሆነ ግን ይለያያል ምክንያቱም ሬጉላር ካልሆነ ዲስታንሱ ከሴንተሩ ያለው ርቀት የሁሉ ስለሚለያይ ማለት ነው ትሪያንግል VED ትሪያንግል VED ማለት VED እቺን አንዷን ትሪያንግል ብንወስድ የዚችን ትሪያንግል ኤሪያ ካገኘን የሌሎቹ እኩል ነው የሚሆነው የዚህም የዚህም ከዚህ ትሪያንግል ጋር እኩል ነው የሚሆነው ማለት ነው is lateral face l እቺ l ነች እቺን lateral face እንላታለን ማለት ነው እቺ በማል የምትሄደው l is slant height ትባላለች all the five the lateral face isosceles triangle and are concurrent ናቸው ማለት ነው concurrent ናቸው so the area of the triangle ved 1/2 of sl ነው ለሚሆኑ እዚህ ጋር ይሄ ምን ብለናል ይሄ ከዚህ እስከዚህ s ነው ብለናል እቺ s ነች so ከዚህ ጋር እስከዚህ ጋር s over 2 ነው ማለት እቺን l ነች ብለናል so area of triangle ምንድን ነው ፎርሙላችን area of triangle is equal to height times the 1 over 2 ማለት ነው 1 over 2 height times ምንድን ነው የሚሆነው this height times base ማለት ነው አይደል so እዚህ ጋር አሁን ለዚህ triangle area of triangle is equal to ምን ብለናል 1 over 2 height times base of the triangle a right triangle ከሆነ ማለት ነው እዚህ ጋር በምናይበት ጊዜ ትሪያንግል VED ስናይ እዚህ ጋር እቺ ደግሞ L አለች እቺ 90 ዲግሪ እዚህ ጋር ይሰራል ሶ እቺ L ተሰጣናለች ይሄ ደግሞ የፖሊጎኑ የቤዙ ምንድነው ሳይዱ S ነው ተብለናል ሶ እዚህ ጋር እቺ እኩል ቦታ ነው ይሄንንም ቆርጦ ስለዚህ S over 2 ነው አይደለ ስለዚህ ይሄ 90 right angle ነው ተሆኖ ማለት ነው ሶ እዚህ ጋር ምን እናረጋለን 1 over 2 H h on l ነው ማለት ነው hን l h ቦታ l መውሰድ እንችላለን b ቦታ ደግሞ sን መውሰድ እንችላለን s over 2 ማለት ነው h so የሁለቱን ስለሆነ አሁን እዚህ ጋር በሁለት እናበዛዋለን ምክንያቱም አሁን ከዚህ ወደዛ ያለችው አንድ ነው ከዚህ ወደዛ ያለችው አንድ ሁለት ይሆናል ሁለት ስለሆነ እቺን ሁለት በሁለት ተጠፋለች ስለዚህ ምን ቀረ 1 over 2 l times s ቀረ ማለት ነው so አንደኛ ያንደኛዋ የትሪያንግሏ ኤሪያ የትሪያንግሏ ኤሪያ ምን ሆነ 1 over 2 sl ማለት ነው so የነዚህ ይሄ እዚህ ጋር እንደምናየው ስንት ትሪያንግል አለን 1 2 3 4 5 ትሪያንግል አለን so በይሄንን በስንት ማብዛት አለብን በአምስት ማለት ነው ምክንያቱም የአምስቱ እኩል ነው አንድ አይነት ስለሆነ ቤዛቸው አንድ አይነት ስለሆነ ማለት ነው ስለዚህ በዚህ መሰረት ምን ይሆናል ማለት ነው 1 over 2 5s l ይሆናል ማለት ይሄ 5s ማለት ደግሞ እዚህ ጋር ምንድነው ይሄ ፔንታጎን ነው ብለናል ቤዙ ምንድነው የቤዙ ስንት ሳይድ አለው አምስት አለው
የዚህን ፓራሜትር አንፈልጉ ብንባል የዚህን የቢዙን ፓራሜትር የዚህ ማለት ነው ኤስ ሲደመር ዙሪያ ማለት ነው። ፓራሜትር ማለት ዙሪያውን መደመር ማለት ነው። ሶ ዙሪያውን ስንደምረው ኤስ ፕላስ ኤስ ፕላስ ኤስ ፋይቭ ኤስ ነው የሚሆነው። ስለዚህ ዋን ኦቨር ቱ ፒ ታይምስ ኤል ይሆናል። ፋይቭ ኤስ ማለት ፒ ስል ፓራሜትር ኦፍ ዘ ቤዝ ስለሆነ ማለት ነው። ስለዚህ ላተራል ሰርፌስ ኤሪያ የዚህን ለመፈለግ ሁሌም ማለት ነው ላተራል ሰርፌስ ኤሪያ ኦፍ ኤኒ ፒራሚድ ኢዝ ኢኳል ቱ ፓራሜትር ኦፍ ዘ ቤዝ ታይምስ ስላንት ሃይት ኦፍ ዘ ቤዝ ኦቨር ቱ ማለት ነው። ወይ ደግሞ የማለት ዋን ኦቨር ቱ ፒ ቤዝ ፓራሜትር ኦፍ ዘ ቤዝ ታይምስ ኤል ማለት ነው፣ ስላንት ሄት ማለት ነው። በዚህ መልኩ እያንዳንዱን የሌሎቹንም ኤግዛምፕል ስናይ በዚህ ስለምንሰራ እያየን እንሄዳለን ማለት ነው። ዊ ካን ኤክስቴንድ ዚስ አይዲያ ፎር ሬጉላር ፖሊጎን ሁዝ ሃዝ ኤን ሳይድድ ኤንድ ጀነራላይዝ ሰርፌስ ኤሪያ ኦፍ ሬጉላር ፒራሚድ አስ ፎሎ ዘ ላተራል ሰርፌስ ኤሪያ ኤል ኤስ ኤ ኦፍ ሬጉላር ፒራሚድ ኢዝ ኢኳል ቱ ሃፍ ኦፍ ዘ ፕሮዳክት ኦፍ ዘ ስላንት ሄይት ኤንድ ዘ ፓራሜትር ኦፍ ዘ ቤዝ ዛት ኢዝ። ይሄ ለሁሉም ይጠቅመናል ማለት ነው። እዚህ ጋር አሁን እንዳየ ነው ላተራል ሰርፌስ ኤሪያ ኦፍ ኤኒ ፒራሚድ ኢዝ ኢኳል ቱ ዋን ኦቨር ቱ ኦፍ ፓራሜትር ኦፍ ዘ ቤዝ ታይምስ ስላንት ሄይት ኦፍ ዘ ፒራሚድ ማለት ነው። ፒ ማለት ኤንኤስ ነው። ኤንኤስ ማለት ደግሞ ምንድነው? ኤን ምንድነች? ዘ ፖሊገን ነምበር ኦፍ ሳይድ ኦፍ ዘ ፖል ዘ ቤዝ ማለት ነው። የተሰጠን ቤዙ ነው። ሶ ይህንን እንደዚህ አድርገን ማግኘት እንችላለን ማለት ነው። ስለዚህ ዘ ላተራል ሰርፌስ ኤሪያ ኦፍ ኤኒ ፒራሚድ ኢዝ ኢኳል ቱ ዋን ኦቨር ቱ ኦፍ ፓራሜትር ኦፍ ዘ ቤዝ ታይምስ ኤል። እዚህ ጋር አሁን ቤዙ ኢት ዲፔንድ የተሰጠን ቤዝ ምን አይነት ፖሊገን ነው የሚለውን እሱን ካየን በኋላ በዚህ መስራት እንችላለን። ቶታል ሰርፌስ ኤሪያ ኦፍ ቶታል ሰርፌስ ኤሪያው ደግሞ ኦፍ ኤኒ ፒራሚድ ቤዝ ኤሪያ ፕላስ ላተራል ሰርፌስ ኤሪያ ኦፍ ዘ ፒራሚድ ማለት ሁለቱን ደምረን ነው የምናገኘው ማለት ነው። ወይም ደግሞ እዚህ ጋር ላተራል ሰርፌስ ኤሪያ ዋን ሀፍ ኦፍ ፓራሜትር ኦፍ ዘ ቤዝ ታይምስ ኤል ስለሆነ እዚህ ጋር እንደዚህ አስገብተን መውሰድ እንችላለን። እዚህ ጋር ኤግዛምፕሎችን እያየን እንሄዳለን። ኤግዛምፕል ዋን ኤ ሬጉላር ስኩዌር ፒራሚድ ሀዝ ዘ ቤዝ ኤ ቤዝ ኤጅ ኦፍ ሌንግዝ 4 ሴንቲሜትር ኤንድ ስላንት ሄት ኢዝ 5 ሴንቲሜትር ስከች ዘ ፒራሚድ ኤንድ ኢትስ ኔት ፋይንድ ላተራል ኤንድ ቶታል ሰርፌስ ኤሪያ ነው የሚለው። ኤ ላይ የተጠየቅነው ስኬች ነው። ስኬች እንዴት ማድረግ እንዳለብንም በዚሁ እየተለማመደን እንድንሄድ ነው። እዚህ ጋር ይህን ስኬች ለማድረግ እዚህ ጋር ይህንን መጠቀም እንችላለን። ምንድን ነው ስኩዌር ስንል ቤዙ ስኩዌር ነው የተሰጠን አሁን ማለት ነው። ስለዚህ መጀመሪያ ቤዙን ነው የምንሰራው፣ ቤዝ ኦፍ ዘ ፒራሚድ። ቤዙን ለመስራት እዚህ ጋር ስኩዌር እንቆጥራለን። ስንት ስኩዌር ነው? ዲስታንሱን ለማወቅ አንድ ሁለት ሶስት አራት አምስት ማለት ነው። ከዛስ ይህ በስሪዲ ስለሆነ ሶሊድ በስሪዲ ስለሆነ የሚሰራው እንደዚህ ስትሬት ላናደርገው እንችላለን። አዛብተን እዚህ ጋር ዲስታንሱ ይሄ አምስት ነው አይደለ? ከዚህም ሁለቱን አልፈን ወደዚህ አምስት ማድረግ እንችላለን ማለት ነው። አምስት እንደዚህ አንድ ሁለት ሶስት አራት አምስት። ኦኬ ስድስት አድርገናል። እኩል መሆን አለበት ቢያንስ ሁለቱ ሳይዶች ማለት ነው። ወደ ታችም እኩል መሆን አለበት ግን ይተለቅ ስለሚል አንድ ሁለት ሶስት አራት አምስት እዚህ አካባቢ ነው ማድረግ ያለብን። ሁለት አልፈን እዚህ ጋር አንድ ሁለት ሶስት አራት አምስት እዚህ ጋር ማለት ነው። ይሄ ሁለት ዘለናል። እዚህ ጋር አንድ ሁለት ሶስት አራት አምስት አንድ ሁለት ሶስት አራት አምስት። ስለዚህ ይህንን ከዛ ማገናኘት ነው። እነዚህ ልኬታቸው እኩል ነው ብለን መውሰድ አለብን ማለት ነው። አራቱም የስኩዌር ስለሆነ የተባሉ አራቱ ዲስታንሳቸው እኩል ነው። እንደገና ይሄ ዘጠና ነው ሁሉም የሚሰፍረው ማለት ነው። እዚህ ላይ ለአሰራ እንዲመቸን እንዲያደርግ ነው። ሶ ይሄ መጀመሪያ ምንድን ነው የምናደርገው? ይችን ወደ ላይ እንዲህ እናሰምራለን። ቀጥ አድርገን ቀጥ ያለ መሆን አለበት። ከዛ ይሄኛውን እንዲህ እናመጣለን። አንድ ቦታ መገናኘት አለባቸው እንደዚህ። ይሄ እንደዚህ ይመጣና እዚህኛው ላይ ይገናኛል።
ብዙ ጊዜ ትንሽ ያስቸግራል፣ ምክንያቱም ሊደራረብብን ስለሚችል ማለት ነው። እዚህ ጋር ይሄ እንደዚህ ነው የሚሆነው። ይሄኛው ደግሞ እዚህ ቨርቴክሶቹን ነው በቃ የምናገናኘው፣ የሆነ ፖይንት ላይ ቨርቴክሶቹን የቤዙን ቨርቴክስ ሁሉንም ማገናኘት ማለት ነው። እንደዚህ እናገናኛለን። እዚህ ጋር ምን ምን ነው የተሰጠን? አሁን ዘ ቤዝ ዘ ኤጅ ኦፍ ዘ ቤዝ፣ እዚህ ጋር የቤዙ ምን ተሰጥቶናል? ሌንግዝ ተሰጥቶናል። እዚህ ጋር ይሄ 4 ሜትር ነው ማለት ነው። 4 ሴንቲሜትር 4 ሴንቲሜትር ሆነ ማለት ሁሉም የስኩዌር ስለሆነ ቤዙ ይሄን እንደምታዩት ስኩዌር ስለሆነ አራቱም ቤዝ አራቱም ሳይድ እኩል ነው የሚሆነው። ስለዚህ ይሄም 4 ነው፣ ሁሉም 4 ነው ማለት ነው። እንደገና ስላንት ሄት የምንለው ደግሞ ከዚህ ተነስቶ እዚህ ጋር እንደዚህ እኩል ቤት ማለት ነው። ይቺን ሳይዷን እኩል ቤት የሚቆርጥልን ስላንት ሄት ነው የምንለው። ስላንት ሄቱ ስንት ተሰጥቶናል? 5 ሴንቲሜትር ተሰጥቶናል። እንደገና ሄት ደግሞ አልቲቱድ የምንለው ይሄ እዚህ ሴንተር ኦፍ ዘ ቤዝ ላይ እዚህ ጋር የሚያልፈው ነው። እሱ አሁን አያስፈልገንም፣ ምክንያቱም ለተጠየቅነው ጥያቄ አያስፈልገንም። ይሄ ስላንት ሄት ነው የሚባለው። ስላንት ሄት ማለት እዚህ ጋር ለምሳሌ ይሄ 4 ከሆነ ከዚህ ጋር አንስቶ እስከዚህ ጋር 4 ነው የተሰጠን። ከዚህ ወደዚህ ያለ ሁለት ይሄ ሁለት ቦታ ነው የሚቆርጠው ማለት ነው። እዚህ ጋር 90 ዲግሪ ነው የሚፈጥረው። እንደዚሁም ይሄ በዚህ መልኩ ነው የምናወጣው ማለት ነው። ከዛ ምን እናደርጋለን? ይህን ስኬች ካደረግን በኋላ ከዛ ደግሞ ምኑን አውጡ ይለናል። ኔት ኢትስ ኔትም ነው እዚህ ጋር ፒራሚዱን ስኬች አደረግን። ከዛ ደግሞ ኔቱንም ስኩዌሩን እዚህ ጋር በቱዲ ማለት ነው ኔት ፊገር እና ኔት ፊገር እና ጂኦሜትሪ ኔት ያልኑ ማለት ነው። ሶ ይህንን እንደዚህ አንደኛዋ ትሪያንግል የትኛዋ ትሪያንግል ነች? ይቻው ይቺኛዋ ማለት ነች። በፊት ለፊት ያለችው ይቺ ትወጣለች፣ እንደዚህ እንደዚህ ትወጣለች፣ እንደዚህ ትሆናለች ማለት ነው። እንደዚህ አይነት ይሄኛው ደግሞ በጀርባ ያለው ደግሞ የዚች ፊት ለፊት ይሄ ይሆናል፣ የዚች ኦፖዚት ማለት ነው። አንደኛዋ ደግሞ ይቺኛዋ አለች። ይቺ እንዴት እንጠላለች? ወደዚህ ማለት ነው። እንደዚህ ትሆናለች ማለት ነው። ያው እኩል ነው የሚሆኑት። ያው እኔ ስሰራ ፐርፌክት ላይሆን ይችላል። እችኛዋም እንደዚሁ ትነጠላለች። ስለዚህ እችም እንደዚህ ይሆናል ማለት ነው። እንደዚህ አይነት ነው የሚሆኑ። ይሄ በኔቱን ስንሰራ ነው። እዚህ ጋ ፋይንድ ኢትስ ላተራል ኤንድ ቶታል ሰርፌስ ኤሪያ። እዚህ ጋ ምን ብለናል? ላተራል ሰርፌስ ኤሪያ ለማግኘት ላተራል ሰርፌስ ኤሪያ ኢዝ ኢኳል ቱ ምን ብለናል? ዋን ኦቨር ቱ ፓራሜትር ኦፍ ቤዝ ታይምስ ስላንት ሄት ኤል ማለት ነው። እዚህ ጋር ፓራሜትር ኦፍ ዘ ቤዝ ስኩዌር ነው ብለናል። ቤዙ 4 ሴንቲሜትር ተሰጥቶናል። ፓራሜትር ማለት ዙሪያውን መደመር ነው። 4 ሲደመር የስኩዌር ሳይዶች አራቱም እኩል ናቸው። አንዱ ከተሰጠን አራቱም ተሰጠን። ስለዚህ 4 ሲደመር 4 ሲደመር 4 4 ጊዜ 4 ማለት ነው 16 ነው። ስለዚህ ሲባዛ 16 ስላንት ሄቱ ደግሞ 5 ተሰጥቶናል። 5 ሶ ይሄ ምን ይሆናል ማለት ነው? እዚህ ጋር 1/2 ሲባዛ 16 8 ነው። 8 ሲባዛ 5 80 ማለት ነው። ስለዚህ 80 ሴንቲሜትር 40 ማለት ነው። 8 ሲባዛ 5 40 ነው። ሶ እዚህ ጋር 40 ሴንቲሜትር ስኩዌር ይሆናል ማለት ነው። ቤዝ ኤሪያውን ደግሞ እንፈልጋለን። ቤዝ ኦፍ ስኩዌር ምንድን ነው? ኤስ ስኩዌር ነው አይደለ? ኤስ ደግሞ እዚህ ጋር ሳይዱ የትሪያንግል የስኩዌሩ ሳይድ ስንት ተሰጥቶናል? 4 ተሰጥቶናል። 4 ስኩዌር ሲሆን 16 ነው። ስለዚህ ቤዝ ኤሪያ 16 ነው። ቶታል እዚህ ጋር ቶታል ሰርፌስ ኤሪያም ስለተጠየቅን ቶታል ሰርፌስ ኤሪያ ኢዝ ኢኳል ቱ ምን ብለናል? ላተራል ቶታል ሰርፌስ ኤሪያ ፒራሚድ ኢዝ ኢኳል ቱ ላተራል ሰርፌስ ኤሪያ ፕላስ ቤዝ ኤሪያ ኦፍ ዘ ፒራሚድ ማለት ነው። ሶ እዚህ ጋር ላተራል ሰርፌሱን 40 አግኝተናል። 40 ሴንቲሜትር ስኩዌር ሲደመር የቤዝ ኤሪያው ደግሞ 16 አግኝተናል። ስለዚህ 40 እና 16 56 ሴንቲሜትር ስኩዌር ይሆናል ማለት ነው።
በዚህ መልኩ መስራት ትችላላችሁ በቀላሉ። እዚህ ላይም የተሰራውን ስላለ ማየት ትችላላችሁ። ይሄ በተመሳሳይ ሁኔታ እዚህ ጋር ተሰርቷል፣ ማየት ትችላላችሁ ማለት ነው። እዚህ ጋር ይኸው 56 ነው፣ ቤዝ ኤሪያው 16 ነው፣ ላተራል ሰርፌስ ኤሪያው እንደዚህ ነው የምሰሩት ማለት ነው። እዚህ ጋር ሌላ ኤግዛምፕል ቱ አለ። ኤግዛምፕል ቱ ኢሬጉላር ስኩዌር ፒራሚድስ ኤ ቤዝ ኤች 6 ሴንቲሜትር እንደ ላተራል ኤች 7 ሴንቲሜትር ፋይንድ ኢትስ ላተራል እንደ ቶታል ሰርፌስ ኤሪያ ነው። እዚህ ጋር የተሰጠነውን የስኩዌሩ ቤዝ 6 ተሰጥቶናል፣ ኤጁ ማለት ነው ሳይዱ። ላተራል ኤጁ ደግሞ 7 ተሰጥቶናል። ይሄ አሁን ምን አልተሰጠንም? ስላንት ሄት አልተሰጠንም። ስላንት ሄትን እንዴት እንደምናገኝ እንሰራለን ማለት ነው። መጀመሪያ ግን እዚህ ጋር ስኩዌር ፒራሚድ ቅድም እንደሰራ ነው መስራት እንችላለን። ይህን እንጠቀም። አሁንም እዚህ ጋር ስኩዌር እንደዚህ 1 2 3 4 5 ማለት ነው። ወደ ታችም 5 1 2 3 4 5 ከዛ ይችን እናዛንፋለን። እዚህ ጋር 3 3 4 1 2 3 4 5 ማለት ነው 5። ስለዚህ ይሄን እንዲናገናኛለን፣ ይሄን እንዲናገናኛለን፣ ይሄ ቤዙ ማለት ነው። ዜን ይችን እንዲናመጣለን። ከዛ እዚህ ጋር ይመጣል። ዜን ይሄንንም እዚህኛው ቨርቴክስ ላይ እናገናኛለን። ይችኛውን ቨርቴክስም እንደዚሁ እናገናኛለን ማለት ነው። አሁን ስላንት ሄት የምንላት ከዚህ ተነስታ በዚህ ጋር አድርጎ ሙስት እንደዚህ አይጣመምም። ብዙ ጊዜ ስላንት ሄት የምንላት ይቺ ነው ማለት ነው። ሶ አሁን እዚህ ጋር ላተራል ሰርፌስ ኤሪያ ማለት የእነዚህን ኤሪያ ማለት ነው። እዚህ ጋር ግን የተሰጠ ላተራል ሄት፣ ላተራል ሄት የምንለው እነዚህ ከቨርቴክስ እየተነሱ እዚህ አፔክሱ ጋር የሚሰበሰቡት ማለት ነው። የዚች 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 አራቱ 7 ነው ማለት ነው። ስለዚህ ይሄኛው ለምሳሌ 7 ሴንቲሜትር ከዚህ እዚህ ድረስ ያለው ማለት ነው 7 ሴንቲሜትር ነው። እዚህ ጋር ምን ተሰጥቶናል? ሌላ የኤድጁ የቤዙ ኤድጅ ደግሞ 6 ሴንቲሜትር የስድስት ነው። እቺ ደግሞ ቅድም ምን ብለናል? እኩል ቤት ነው አንዱን ሳይድ የምቆርጠው ብለናል። ስለዚህ እቺ 3 ነች ማለት ነው። ስለዚህ አሁን ይሄ ስላንት ሄቱን ኤል ብንለው ኤልን ማግኘት እንችላለን። ምንላለን? እዚህ ጋር 90 ዲግሪ ፊት ለፊት ያለው ሁሌም ምንድን ነው ብለና በፓይታጎርስ ቴዎሬም መሰረት ሃይፖትነስ ነው። ስለዚህ ሃይፖትነስ ስኩዌር ኢዝ ኢኳል ቱ ኤል ስኩዌር ፕላስ እችኛዋ 3 3 ስኩዌር ማለት ነው። ሶ እዚህ ጋር ኤች ስን ተሰጥቶናል 7 ማለት ነው። 7 ስኩዌር እኩል ይሆናል ኤል ስኩዌር ፕላስ ይሄ 3 ስኩዌር ሲሆን 9 ነው። እዚህ ጋር 7 ስኩዌር ሲሆን 49 ነው። ሶ 49 እኩል ይሆናል ኤል ስኩዌር ፕላስ 9 ማለት ነው። ኤል ስኩዌር ኢዝ ኢኳል ቱ ከ49 ላይ 9 ስንቀንስ 40 ይቀረናል። ስለዚህ ስላንት ሄቱ ምን ሆነ ማለት ነው? ስኩዌር ሩት ኦፍ 40 ማለት ነው። ስኩዌር ሩት ኦፍ 40 ማለት ደግሞ 40 ማለት 4 ሲባዛ 10 ስለሆነ 4 ሁለቱን ይወጣል፣ 10 እዛው ይቀራል። ሶ 2 ስኩዌር ሩት ኦፍ 10 ይሆናል ማለት ነው። ስላንት ሄቱን አገኘን። ስላንት ሄት ካገኘን በኋላ ላተራል ሰርፌስ ኤሪያ ኦፍ ኤ ፒራሚድ ኢዝ ኢኳል ቱ ላተራል ሰርፌስ ኤሪያ ኦፍ ፒራሚድ ኢዝ ኢኳል ቱ ላተራል ሰርፌስ ኤሪያ ኢዝ ኢኳል ቱ 1 ኦቨር 2 ፓራሜትር ኦፍ ቤዝ ታይምስ ስላንት ሄት ማለት ነው ያሉ ፓራሜትር ኦፍ ዘ ቤዝ። እዚህ ጋር ቤዙ ስኩዌር ነው ብለናል። ስኩዌር አንደኛው ሳይዱ 6 ስለሆነ ዙሪያውን 6 6 እንደምር 6 ሲባዛ 4 24 ነው። 24 ለ2 12 ማለት ነው። ስለዚህ 12 ሲባዛ ስላንት ሄቱ ደግሞ 2 ስኩዌር ሩት ኦፍ 10 ነው። ይሄንን ስናበዛ ምን ይሆናል ማለት ነው? 24 ስኩዌር ሩት ኦፍ 10 እንላለን ማለት። ስለዚህ ላተራል ሰርፌስ ኤሪያው ይሄን ይሆናል። ቤዝ ኤሪያው ያው የስኩዌር ቤዝ ኤሪያ ፎርሙላችን ኤስን ስኩዌር ማድረግ ስለሆነ 6 ስኩዌር ሲሆን ስንት ይሆናል? 36 ማለት ነው። 36 ይሆናል ማለት ነው ስኩዌር ኤሪያው። ስለዚህ ቶታል ሰርፌስ ኤሪያ ደግሞ ለማግኘት ቶታል ሰርፌስ ኤሪያ ኢዝ ኢኳል ቱ ላተራል ሰርፌስ ኤሪያ ፕላስ ቤዝ ኤሪያ ማለት ነው። ቤዝ ኤሪያ ነው የምናደርገው። ስለዚህ እዚህ ጋር
ሰላሳ ስድስት ሲደመር ሀያ አራት ስኩዌር ሩት ኦፍ ቴን ነው የሚሆነው ማለት ነው። እዚህ ጋር የጋራ 12 ብናወጣ 12 ኢንቱ እዚህ ጋር 3 ፕላስ እዚህ ጋር ደግሞ 2 ቱ ስኩዌር ሩት ኦፍ ቴን ማለት ነው። ቴን 12 ወደ ውስጥ ያበዛል። ስለዚህ በዚህ መልኩ መስራት ትችላላችሁ ማለት ነው። ቴክስቱ ላይም ስለሰራ እያየን መሄድ እንችላለን። እዚህ ጋር ይሄ ማለት ነው። በዚህ መልኩ ማየት ትችላላችሁ። በተመሳሳይ ሁኔታ ተሰርቷል ማየት ትችላላችሁ። እሺ፣ ወደ ሶስተኛው ኤግዛምፕል ስንሄድ ሶስተኛው ኤግዛምፕል ምንድን ነው የሚለው ኤ ራይት ፕራሚድ ዊዝ ሬክታንጉላር ቤዝ ኦፍ ሌንግዝ 4 ሴንቲሜትር ኤንድ ቱ ዊድ ሴንቲሜትር ሀዝ አልቲቱድ ኦፍ 3 ሴንቲሜትር ማለት ነው። እዚህ ጋር ቤዙ ሬክታንጉላር ነው። ከዚህ በፊት እንደሰራ ነው በላተራል ሰርፌስ ኤሪያውን በምን መስራት አንችልም? ይሄ ነው ሬጉላር ፖሊገን አይደለም ሬክታንግል ማለት ነው። ምክንያቱም ሬክታንግል እንደ አይነት ሼፕ ነው ያለው። ይህን እኩል ነው፣ ይህን ደግሞ እኩል ናቸው። አራቱም ሳይድ እኩል አይደለም። አራቱም ሳይድ ወይ ደግሞ የተሰጠን ፖሊገን ሁሉም ሳይዶች እኩል መሆን አለበት። ሬጉላር ለመሆን ለሬጉላር ፖሊገን ከሆነ ላተራል ሰርፌስ ኤሪያ ለማግኘት ምንድን ነው ያልነው? ዋን ኦቨር ቱ ፓራሜትር ኦፍ ቤስ ታይምስ ኤል ነው ስላንት ሄት ነው ያልነው ማለት ነው። ይሄ ግን ሬክታንጉላር ስለሆነ ሬጉላር ፖሊገን ስላልሆነ በዚህ አንሰራ ማለት ነው። እንዴት እንደምሰራ አሳያቸዋለሁ። መጀመሪያ ኤል የተጠይቅ ነው ስኬች ፒራሚድ ቲስኔት ነው ያለን። እዚህ ጋር መጀመሪያ ፒራሚዱን ስሩት ነው ያለን። እዚህ ጋር ሬክታንግል እስከሆነ ድረስ ሬክታንግል ሁለቱ ፊት ለፊት ላይ ያሉት ሳይዶች እኩል ናቸው። ስለዚህ አንድ ሁለት ሶስት አራት አምስት ስድስት። ሶ ወደ ታች ደግሞ ይሄ ስድስት ነው፣ ወደ ታች ሶስት ነው የምንሄደው። ምክንያቱም እዚህ ጋር ሌንግዙ አራት ነው፣ ይሄ ዊድዙ ደግሞ ሁለት ነው። ስለዚህ የዛን ግማሽ ነው፣ የስድስት ግማሽ ሶስት ነው። አንድ ሁለት ሶስት ማለት ነው። ሶስት እዚህ ድረስ እንመጣና እዚህ ጋር ይሄንን እስከዚህ እናደርገዋለን። ይሄ እንዲህ ይሆናል፣ ይሄኛው እንዲህ ይሆናል። ዜን ከዘን የሆነ ቦታ ላይ ሁሉንም ቨርቴክሶቹ ላይ እየተነሳን እናገናኛለን። ይሄ እዚች ጋር መጥቶ ይገናኛል። ይሄኛውም ልክ እንደዛ ማለት ነው። ይሄኛውም ልክ እንደዛ። ይሄ ፒራሚዱ ይሄን ይሆናል ማለት ነው። ይሄንን ከዛ ደግሞ ምኑን እንሰራለን? እዚህ ጋር ፈላ ከ3D ወደ 2D ቀየረን ደግሞ እንሰራለን። እዚህ ጋር ሬክታንግሏን አነስ አድርገን መስራት እንችላለን። ይህን ለመስራት ሬክታንግሏን እዚህ ጋር ብናረጋት እንዲህ ከሆነ ይኸው ምንድን ነው የምናደርገው? የኦልሞስት ሴንተሩ ነው መጠን እዚህ አካባቢ እናደርግ። ይሄ እዚህ ጋር ይመጣል። ትንሽ ወደዚህ እናምጣና ይህም እዚህ ጋር ይመጣል። ይሄና ይሄ እንዲህ ይገናኛሉ ማለት ነው። አሁን እቺኛ ፊት ለፊት ላይ የምናያት ሳይት ተዘርግታ ይሄ ያው እቺ ቨርቴክስ እና እቺ ቨርቴክስ ዝርግት ሲል እቺን ትሪያንግል ይፈጥራል። ለዚህኛውም እንደዛው ማለት ነው። ለዚህኛውም በተመሳሳይ ሁኔታ እዚህ ጋር ይመጣል። ይሄና ፊት ለፊት ያሉት እቺ ትሪያንግል እና የትሪያንግል እኩል ናቸው። ሁለተኛው ደግሞ እቺ ስትነጠል እቺ ስትነጠል እዚህ ጋር እቺንም እዚህ ጋር ብና አንድ ሁለት ሶስት እዚህ አካባቢ ብናረጋት እዚህ ጋር ይሄ እዚህ ጋር እቺም እንዲመታ እዚህ ጋር ተነጠለ ማለት ነው። እቺኛ አሁን የትኛዋን የምቀርን እቺ እሷን ደግሞ እሷንም በተመሳሳይ ሁኔታ እዚህ አካባቢ ብናረጋት ሶ አሁን ይሄ ስንት ተሰጠናለን? ይሄ አራት ነው ሌንግዙ የሬክታንግሉ። ይሄ ከዚህ ጋር እስከዚህ ጋር ሌንግዙ አራት ነው። እንደዚሁም ከዚህ ጋር እስከዚህ ጋር ደግሞ ዊድዙ ስንት ነው? ሁለት ነው ተብለናል ማለት ነው። አሁን የዚህ ኤሪያ እና የዚህ ኤሪያ እኩል ነው የሚሆነው። ይሄንን ለመስራት መጀመሪያ የምናደርገው እንዲህ እናሰምራለን። አይሶሰለስ ስለሆነ ለዚችኛውም እንደዚችው ማለት እንዲህ እናሰምራለን። እዚህ ጋር 90 ዲግሪ ይሆናል። ይሄ ከዚህ እስከዚህ ሁለት ነው ተብለናል። ስለዚህ እኩል ቤት ስንከፍለ ይቺ አንድ ትሆናለች፣ ይቺም አንድ ትሆናለች።
ይሄኛው ከዚህ እስከዚህ አራት ነው ከብለናል። ይሄ እኩል ስንከፍለው ይሄ ሁለት ይሄ ሁለት ይሆናል ማለት ነው። ከዛ ምንድን ነው የምናደርገው? ምኑን እንሰራለን? ስላንት ሄቱን ስላንት ሄቱን እንሰራለን። ስላንት ሄቱን ለመስራት እቺ ማለት ነው። ስላንት ሄት ለዚህ ነው ደግሞ ይሄኛው ማለት ነው። ስለዚህ እሱን ለመስራት ኤልዋን እቺኛን ኤልዋን ብንላት ይሄኛውን ደግሞ ኤልቱ ብንለው ምን ይሆናል? ኤልዋን ኢዚኳልቱ ይሄ ይሄ ሶስት ተሰጥቶናል። ሄቱ ይሄ ሶስት ተሰጥቶናል። ሁሉም ሶስት ሶስት ነው። እዚህ ጋር ሄት ሶስት ስለተሰጠን ማለት አልቲቱድ ማለት ሄቱ ነው። ሶ ኤል ዋን ስኩዌር እዚህ ጋር ይሄ እዚህ ጋር 90 ዲግሪ ፊት ለፊት ያለው ሃይፖተነስ ስለሆነ በፓይታጎረስ ቴረም ተጠቅመን መስራት እንችላለን። ሶስት ስኩዌር ሲደመር አንድ ስኩዌር እንላለን ማለት ነው። ስለዚህ ይሄ ምን ይሆናል ማለት ነው? ኤል ዋን ኢዝ ኢኳል ቱ ይሄ ሶስት ስኩዌር ሲሆን 9 ነው። አንድ ስኩዌር ሲሆን አንድ ነው። አንድ ስኩዌር 10 ይሆናል ማለት 9 እና 1 10። ስለዚህ ኤል ዋን ስኩዌር ቱ 10 ይሆናል ማለት ነው። ስኩዌር ቱ ቴን ይሆናል ማለት ነው። ከዛ ኤልቱን ደግሞ ለማግኘት እዚህ ጋር ይሄ ቺ ሁለት ነ ቺ ሶስት ነ። ስለዚህ ኤልቱ ስኩዌር ኢዝ ኢኳል ቱ ቱ ስኩዌር ፕላስ ስሪ ስኩዌር ነው የምናደርገው። ምክንያቱም እዚህ ጋር ዘጠና ዲግሪ ፊት ለፊት ያለው ሃይፖተነስ ስለሆነ በፓይታጎረስ እንጠቀማለን። ሶ ኤልቱ ስኩዌር ይሄ ሁለት ስኩዌር ሲሆን አራት ነው። አራት ሲደመር 9 ይሆናል ማለት ነው። 4 እና 9 13 ነው። ስለዚህ ኤል 2 ስንት ሆነ ማለት ነው? ስኩዌር ሩት ኦፍ 13 ይሆናል ማለት ነው። ስኩዌር ሩት ኦፍ 13 ይሆናል። እዚህ ጋር ኤሪያ ኦፍ ትሪያንግል ስንሰራ ምንድን ነው ፎርሙላችን? አሁን የዚህ ትሪያንግል እና የዚህ ትሪያንግል ኤሪያቸው እኩል ነው። የዚህና የዚህ ማለት ነው። የዚህና የዚህ ኤሪያቸው እኩል ነው። ሶ ምን እናደርጋለን? ኤ ላተራል ኤሪያ ኦፍ ኤሪያ ዋን የዚህን እና የዚህን ማለት ነው ቱ ታይምስ ያንዱን የዚህን ከሰራን የዚህን እንደሰራ ነው ምን እናደርጋለን ማለት ነው። ምንድን ነው ፎርሙላችን? ስላንት ሄት ታይምስ ቤዝ ማለት ነው የምናደርገው። ሶ እዚህ ጋር ቱ ታይም እዚህ ጋር ዋን ኦቨር ቱ አለን። ዋን ኦቨር ቱ አለን ምክንያቱም ኤሪያ ኦፍ ትሪያንግል ስንሰራ ዋን ኦቨር ቱ አድርገን ነው የምንሰራው። ስለዚህ እዚህ ጋር ዋን ኦቨር ቱ ዋን ኦቨር ቱ ስላንት ሄት ታይምስ ቤዝ ማለት ነው ቤዝ እናደርጋለን። ስለዚህ እዚህ ጋር እቺ ሁለት በሁለት ትጠፋለች ምን ይሆናል ማለት ነው? ስላንት ሄት ታይምስ ቤዝ ዋን ይሆናል ማለት ነው። እዚህ ጋር የዚህኛው ቤዝ የዚህኛው ለዚህኛው ቤዙ ማን ነው የሚሆነው? ከዚህ ጋር እስከዚህ ጋር ያለው ማለት ነው ለዚችኛው ለትንሹ። ስለዚህ ምን ይሆናል ማለት ነው? እዚህ ጋር ስኩዌር ሩት ኦፍ ቴን ተሰጥቶናል። ስላንት ሄቱን ያገኘነው ስኩዌር ሩት ኦፍ ቴን ታይምስ ቤዙ ስንት ይሆናል? ከዚህ ጋር እስከዚህ ጋር ያለው ዲስታንስ አራት ማለት ነው። ስለዚህ ኤሪያ ኦፍ የዚች ኤሪያ እና የዚች ኤሪያ አንድ ላይ ስንት ሆነ ማለት ነው? ፎር ስኩዌር ሩት ኦፍ ቴን ይሆናል ማለት ነው። ከዛ የዚችኛዋን ደግሞ የነዚህን እንሰራለን። የነሱን ስንሰራ አሁንም ኤሪያ ኦፍ ትሪያንግል ሁሌም ስንሰራ እንዴት ነው የምንሰራው? ቺንዲ እዚህ ጋር እንዳካለልና ኤሪያ ቱ ብንለው ይሄንን ኤሪያ ኦፍ ትሪያንግል ቱ ኢዝ ኢኳል ቱ አሁን የሁለቱን ስለምንሰራ ቱ ኢንቱ ኤል ቱ ዋን ኦቨር ቱ ብለን ነው ቤስ ታይምስ ሄት ነው የምንለው ማለት ነው። እዚህ ጋር ዋን ኦቨር ቱ ቤስ ታይምስ ኤል ቱ ማለት ነው ቤስ ቱ ታይምስ ኤልቱ ስላንት ሄት ማለት ነው ኤልቱ። ሶ እዚህ ጋር ቱ በቱ ትጠፋለች። ስለዚህ የዚህና የዚህ ኤሪያ ምን ይሆናል ማለት ነው? ቢቱ ቤስቱ ታይምስ ኤልቱ ይሆናል ማለት ነው።
እዚጋ ቢ ስንት ነው? ይሄ ከዚጋ እስከዚጋ ያለው ዲስታንስ ለዚህ ፓራላል ስለሆነ ሁለት ነው ማለት ነው። ስለዚህ ቱ ታይምስ ኤል ቱ ደግሞ ስንት ነው ያገኘ ነው? ስኩዌር ሩት ኦፍ 13 ማለት ነው። ስኩዌር ሩት ኦፍ 13። ስለዚህ ኤሪያ ኦፍ ዚስ ትሪያንግል የዚህ ትሪያንግል እና የዚህ ትሪያንግል ድምር ስንት ነው ያልነው? ቱ ስኩዌር ሩት ኦፍ 13 ይመጣል ማለት ነው። አሁን የሁሉንም ኤሪያ ያገኘን ማለት ነው። የእነዚህን ኤሪያ ሌተራል ሰርፌስ ኤሪያዎችን ሁሉንም አገኘን። ላተራል ሰርፌስ ኤሪያ ማለት ምን ማለት ነው ብለናል? ኤሪያ ኦፍ ኦር ዘ ፕራሚድ ላተራል ሰርፌስ ኤሪያ። ስለዚህ የአራቱን አንድ ላይ መደመር ማለት ነው። የሁለት የሁለቱን አድርገን ሰርተናል። ስለዚህ ላተራል ሰርፌስ ኤሪያ ኦፍ ዘ ፕራሚድ ኢዝ ኢኳል ቱ ኤሪያ ዋን ፕላስ ኤሪያ ቱ ነው የሚሆነው ማለት ነው። እዚህ ጋር ፕላስ ነች፣ ፕላስ ኤሪያ ዋን ፕላስ ኤሪያ ቱ። ሶ ኤሪያ ዋን ስንት አገኘን? ፎር ስኩዌር ሩት ኦፍ ቴን ማለት ነው። ኤሪያ ቱ ደግሞ ቱ ስኩዌር ሩት ኦፍ ሰርቲን አግኝተናል ማለት ነው። ስለዚህ እንደዚህ ይሆናል ማለት ነው። ስለዚህ ላተራል ሰርፌስ ኤሪያው ምን ሆነ ማለት ነው? እዚህ ጋር ሁለትን የጋራ ማውጣት እንችላለን። ቱ ኢንቱ ቱ ስኩዌር ሩት ኦፍ ቴን ፕላስ ስኩዌር ሩት ኦፍ ሰርቲን ይሆናል ማለት ነው። ይሄ እንደዚህ ይሆናል ማለት ነው። አሁን ላተራል ሰርፌስ ኤሪያውን አገኘን። ሌላ የሚቀረን ቶታል ሰርፌስ ኤሪያ ይቀረናል። ቶታል ሰርፌስ ኤሪያ ደግሞ ቤዝ ኤሪያ ፕላስ ላተራል ሰርፌስ ኤሪያ ነው። ስለዚህ ቶታል ሰርፌስ ኤሪያ ኢዝ ኢኳል ቱ ላተራል ሰርፌስ ኤሪያ ፕላስ ቤዝ ኤሪያ ነው አይደል ያለው? ቤዝ ኤሪያ ነው ያለው። ስለዚህ ይሄ ላተራል ሰርፌስ ኤሪያ ይሄን አግኝተናል። ቱ ኢንቱ ቱ ስኩዌር ሩት ኦፍ ቴን ፕላስ ስኩዌር ሩት ኦፍ ሰርቲን ቱ ዚጋል እንደዚህ ይሆናል ማለት ነው። ፕላስ ቤዝ ኤሪያ ደግሞ ስንት ነው? ቤዙ የዚህ ይሄ ሁለት ነው አይደለ? ይሄ አራት ነው። ቤዛችን እዚህ ጋር ሬክታንግል ነው። ስለዚህ የሬክታንግል ቤዝ ኤሪያ ደግሞ ፎርሙላችን ምንድን ነው? ቤዝ ኤሪያ ኦፍ ሬክታንግል ኢዝ ኢኳል ቱ ሌንግዝ ታይምስ ዊድዝ ነው አይደለ? ዊድዙ አራት ነው። ሌንግዙ አራት ነው። ዊድዙ ደግሞ ሁለት ነው። ሁለት ሲባዛ አራት ስምንት ነው። ስለዚህ ሲደመር እዚህ ጋር ስምንት ሴንቲሜትር ስኩዌር እናደርጋለን። እቺ ሁለትን ለዚህኛውም የጋራ ማድረግ ስለምንችል ቶታል ሰርፌስ ኤሪያ ኦፍ ዚስ ፕራሚድ ኢዝ ኢኳል ቱ ምን ሆነ ማለት ነው? ቱ ኢንቱ ቱ ስኩዌር ሩት ኦፍ ቴን ፕላስ ስኩዌር ሩት ኦፍ ሰርቲን ፕላስ ፎር ማለት ነው። ሴንቲሜትር ስኩዌር ይሆናል። ቶታል ሰርፌስ ኤሪያ እንደዚህ ነው የሚሆነው ማለት ነው። በዚህ መልኩ ይህን ኤግዛምፕል መስራት ትችላላችሁ። ይሄ በዛ ስለሚሉ እዚህ ፖርሽን ላይ ያሉ ኤግዛምፕሎች ጊዜ ወስዶብናል። ኔክስት ኤክሰርሳይዝ 6.4ን ኔክስት ታይም እናየዋለን። ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ። ጥያቄ ወይም አስተያየት ካላችሁ ግን ኮሜንት ላይ ላኩልኝ። መልካም ጊዜ ይሁንላችሁ።